የዕለቱን ቃል የምንካፈለው የያዕቆብን መልእክት ምናልባት ለመጀመሪያ ጊዜ በዚህ የቀጥታ ስርጭት ውስጥ የገባችሁ ልትኖሩ ትችላላችሁ። የያዕቆብን መልእክት እየተማርን ነው ያለነው፣ ሶስተኛ ሳምንታችን ነው። የያዕቆብ መልእክት ምዕራፍ 1 ከቁጥር 13 ጀምሮ እስከ 18 ያለውን ነው ዛሬ የማነበው የምንካፈለው። ሁላችንም የያዕቆብን መልእክት እናወጣለን። ከቁጥር 13 ጀምሮ ያለውን በጌታ ስም አነባለሁ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። እግዚአብሔር አምላካችንና አባታችን እጅግ አድርገን አንተን እናመሰግናሃለን። ጌታ ሆይ በዚህ ስልጣን በሆነው በቃል ስር ተቀምጠናል። ቃል የማንጻት ጉልበት አለው። እነሆ ቃል እንደ መዶሻ ነው፣ ድንጋይን የመስበር ኃይል አለው። በጌታ በኢየሱስ ክርስቶስ ስም በቃል ተገናኘን። ለመልካም ነገር አቅጣጫ የሚያስለውጥ እግዚአብሔር ሆይ ባለንበት ደግሞ አንተ በወደድከው መንገድ የሚያጸና የእግዚአብሔር ቃል ወደኛ እንዲመጣ በቃል እንድንመከር በቃል እንድንገሰጽ ከቃል የተነሳ ጌታ እግዚአብሔር ሆይ አስተዋዮች ጥበበኞች እንድንሆን ሁላችንም እንድትረዳን በኢየሱስ ስም እንጸልያለን። እግዚአብሔር አምላክና አባት ሆይ ያለንበትን ሁኔታ አልፎ የእግዚአብሔር ቃል ወደኛ ይምጣ። ጌታ ሆይ ቃል እንደዚህ የማድረግ ጉልበት አለው። በተራሮች ላይ በኮረብቶች ላይ ሁኔታዎቻችንን አልፎ የመምጣት አቅም አለውና የእግዚአብሔር ቃል ወደኛ እንዲመጣ በኢየሱስ ስም እንጸልያለን። ሃሌሉያ ሃሌሉያ። እግዚአብሔር ሆይ ጳውሎስ እንደዚህ አለ፣ እኔ ታስሬ ያለው የእግዚአብሔር ቃል ግን አይታሰርም ነው ያለው። እኛ በእውነታ ልንከበብ እንችላለን። እውነታን አልፎ ደግሞ የሚመጣ የእግዚአብሔር ቃል አለ፣ የእግዚአብሔር ክብር አለ። እግዚአብሔር ሆይ ከፍ እናደርግሃለን፣ እንባርክሃለን። በዚህ ሰዓት ደግሞ እንድትናገረን እንጸልያለን። እኔንም ደግሞ እርዳኝ። ሁላችንንም ጌታ እግዚአብሔር ሆይ ተገናኘን። በኢየሱስ ክርስቶስ ጌታችን ስም ጸለይን። አሜን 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 አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ በመግቢያ ሐሳብ ዙሪያ ሁለት ሳምንት ተነጋግረናል። ያዕቆብ መልእክቱን የጻፈው የያዕቆብን መልእክት የጻፈው ለተበተኑት ለ12ቱ የእስራኤል ነገድ እንደሆነ ተነጋግረናል። ለምን ነበር የተበተኑት? በስደት ምክንያት ከአገራቸው ለወጡ እና በሌሎች ሰዎች ሀገር እንግዶችም መጻተኞችም ሆነው ለሚኖሩ ከሚያውቁት አካባቢ ወደማያውቁት ሀገር ለሄዱ በጣም በአንዳንድ ምክንያት ግራ ለተጋቡ ብዙ ጥያቄ ላላቸው ሰዎች ነው ይሄ መጽሐፍ የተጻፈው። እና በዓለም ሳላችሁ መከራ አለባችሁ ብሎ ጌታ ተናግሯል። እና በዓለም ውስጥ ስላለን መከራ እንዳለ በብዙ መንገድ ተነጋግረናል። እና የጌታ ስለሆንን ደግሞ የሚመጣ መከራ አለ። ያዕቆብ እነዚህን ሰዎች ተበትነው በተለያየ ቦታ ላሉት የእስራኤል ነገዶች ለሚላቸው ለመጀመሪያው ክርስቲያኖች እንደዚህ ብሎ ይነግራቸዋል። በዚህ ምክንያት ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላቸዋል። የሚገርም ነገር ነው። የተለያየ መከራ ሲደርስባችሁ እንደ ሙሉ ደስታ አድርጋችሁ ቁጠሩት። መከራ የሚያስደስተው ሰው የለም። እንደው መከራ በደረሰብኝ ብሎ በር የሚከፍትም ሰው የለም። መከራ እንዴት እንደመጣ ተነጋግረናል። አንደኛ ሁላችንም መከራ ያገኘናል በምድር ላይ እስካለን ድረስ። ሁለተኛ መከራ ድንገት እንደመጣ ተነጋግረናል።
ይሁን እንጂ ሳንፈልገው ድንገት አንኳክቶ ከመጣ በሚመጣው መከራ በጌታ ምክንያት ይሁን እንጂ የጌታ ስለሆነ ይሁን እንጂ በእንደዚህ አይነት ሁኔታ ወደኛ የሚመጣውን መከራ እንደ ሙሉ ደስታ አድርጋችሁ ቁጠሩት ይላል። ምን ማለት ነው ይሄ ቁጠሩ የምሉት? መዝኑና በአንድ በኩል ሚዛኑ ላይ መከራው ይቀመጣል፣ በሌላው ሚዛን ላይ ደግሞ ከመከራው የተነሳ የሚመጣው በረከት። ሃሌሉያ! መከራ ትግስትን፣ ትግስትም ደግሞ ምንም ሳይጎልባችሁ ፍጹማን ያደርጋችኋል፣ ሙሉዋን ያደርጋችኋል ይላልና እንዲህ አይነት ፍጹምነት ሁላችንም እናፍቃለን እንፈልጋለን። ይሄ የሚመጣው በመከራ ምክንያት ስለሆነ እሱን ደግሞ የሚመጣውን ክብር ደግሞ ለኛ ይገለጥ ካለው ክብር ጋር ሲመዛዘን ያውኑ ዘመን መከራ ምንም እንዳይደለ ቆጥራለሁ ወይም አስባለሁ ይላል ሐዋርያው ጳውሎስ። ከመዘነ በኋላ ማለት ነው። ወይ አሁንም አልፍበትን ሳስብ የሚጠብቀኝን ክብር ደግሞ በሌላ ሚዛን ላይ ሳስቀምጠው ይሄ ይበልጥብኛል። ስለዚህ እንደ ሙሉ ደስታ መቁጠር ይቅርታ ይችላለሁ ማለት ነው። ክብር ለጌታ ይሁን። በያዕቆብ መልእክት ላይ ከቁጥር 1 ጀምሮ እስከ 12 ላይ የምናየው የመከራው አይነት ነው። እንደ ሙሉ ደስታ ቁጠሩት የሚለው እሱን ነው። ለምንድን ነው እንደ ሙሉ ደስታ? አንደኛ ለእድገታችን ነው መጣው። ሁለተኛ ደግሞ ከክፍል ወደ ክፍል ይቅርታ፣ ለእድገታችን ከክፍል ወደ ክፍል ሊያሻግረን ነው መጣው። ሁለተኛው ደግሞ ለእግዚአብሔር ክብር የሚሆን መከራ ነው። እኛን ያሳድገናል፣ ክርስቶስን እንድንመስል ያደርገናል፣ ወደሚቀጥለው እርከን ያሳልፈናል፣ ለእግዚአብሔር ደግሞ ክብር ይሆናል። አጭር ምሳሌ የዳንኤልን ህይወት ተመልከቱ። ለምሳሌ ዳንኤል የደረሰበትን መከራ ተመልከቱ። ወስደው ይቅርታ አንበሳ ጉድጓድ ውስጥ አደረጉት። ይሄ መከራ ነው፣ ይሄ ችግር ነው፣ ለእድገቱ የመጣ ነው። የእግዚአብሔርን እጅ አይቷል። እግዚአብሔር እንዴት በአናብስት ጉድጓድ ውስጥ አብሮት እንደነበረ አይቷል። በሌላ በኩል ደግሞ እውነተኛ አምላክ የዳንኤል አምላክ ነው። ለእግዚአብሔር ክብር ሆነ። እንደ ዳንኤል መፈተን የለብንም። ነገር ግን በአቅማችን ባለንበት ሁኔታ በምናልፍበት መንገድ በሙሉ አንደኛ ፈተናው ለእኛ እድገት፣ ሁለተኛ ለእግዚአብሔር ክብር እንዲሆን ማሰብ አለብን። እግዚአብሔር ስለዚህ ይሄን ሲፈልግ ሰዎችን ይፈትናል። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ ከዚህ ነገር በኋላ እግዚአብሔር አብርሃምን ፈተነው ይላል። ሰይጣን አይልም፣ ፈታኙ የፈተነው ማን ነው? እግዚአብሔር ነው። ምን ብሎ ነው የፈተነው? አብርሃም በዘመኑ በሙሉ ይጠብቀው የነበረው የተስፋ ልጅ ነበረ እና በሱ ምክንያት ረጅም መንገድ የሄደበት ልጅ ነበረ። እግዚአብሔር መጣና ያው የምትወደውን አንድያ ልጅህን ይስሐቅን ይዘ ወደ ሞሪያም ተራራ ወጥተ ሰዋልኝ፣ መስዋዕት አድርግልኝ አለው። ከባድ ፈተና ነው። ይሄ ፈተና ግን አብርሃምን ይኸውላችሁ ከክፍል ወደ ክፍል ያሻገረ ፈተና ነው። ያሳደገው ፈተና ነው። የእግዚአብሔርን ትልቅነት ያሳየው ፈተና ነው። ለእግዚአብሔር ደግሞ ክብሬን ያመጣ ፈተና ነው። ፈተናው ክብደቱ 3 ቀን መንገድ መሄድ ነበረበት። አብርሃም ከነበረበት እስከ ሞሪያም ተራራ 3 ቀን መሄድ ነበረበት። በሶስት ቀን መካከል ግን ምንድን ነው ፈተናው መሰላችሁ? ተመለስ፣ ከእግዚአብሔር አልሰማም፣ እንዴት አድርጌ ነው የምትሰዋው የሚል ድምፅ ሁሉ ይመጣ ስለነበረ 3 ቀን መሆኑ ክብደቱ ከዛ የተነሳ ነው። የሚገርመኝ ዕብራውያን ምዕራፍ 11 ቁጥር 15 ላይ ብዙ የእምነት አባቶች የምናያቸው ታላላቅ የእምነት ጃያንትስ ህይወታቸውን ስናይ መጽሐፍ ቅዱስ ምን ይላል? ያንን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር ይላል። እግዚአብሔር አጣድፏቸው አቻኩሏቸው ከነበሩበት ሀገር ወደ ከናን አላመጣቸው፣ ጊዜ ነበራቸው። እያሰቡ ነው የወጡት። ከደረሱ በኋላ እንኳን ምንም እግዚአብሔር የሰጣቸው ምድር ቢሆን የጨበጡት ነገር ይሄ ርስተ ነው ብለው የወሰዱት ነገር ባይኖርም በድንኳን ቢመላለሱም በቂ ጊዜ ነበራቸው። መዘኑት፣ እግዚአብሔር በፊታቸው የሰጠውን ተስፋ ተቀበሉ። ፈተናው ለእድገታችን፣ ፈተናው ደግሞ ለእግዚአብሔር ክብር ነው። የሚገርማችሁ ያዕቆብ ምዕራፍ 1 ቁጥር 12 ላይ የነበረውን ከቁጥር 1 ጀምሮ እስከ 11 ያለውን የፈተና አይነት ሲዘጋው በፈተና የሚጸና ሰው የተባረከ ነው። ከፈተና በኋላ ለሚወዱት ተስፋ
ስለ እርሱ የሰጣቸው የህይወት አክሊል ይቀበላሉና ይላል። ያው አሻግሮ አሳልፎ እንደገና ደግሞ ለሽልማት የሚያዘጋጅ ፈተና ነው ማለት ነው። እግዚአብሔር ይመስገን። ይህንን ያህል ስላለፈው ካልን ዛሬ ደግሞ ለየት ያለ ፈተና ነው የምናየው። ከእግዚአብሔር የሆነ ፈተና ያይደለ ለመቆማችን ሳይሆን ለመውደቃችን ምክንያት የሚሆን ፈተና፣ ለእድገት ሳይሆን ለጥፋት የተዘጋጀ ፈተና፣ ከክፍል ወደ ክፍል ለማሻገር የመጣ ፈተና ሳይሆን ደግሞ ወደ ኋላ የሚመልሰን ፈተና። ስለዚህ ፈተና ነው የምንመለከተው። የዚህ ፈተና መሰረቱ ምንድን ነው? የመጀመሪያው ነጥብ ይሄ ነው። በነገራችን ላይ በአማርኛችን ፈተና ፈተና ነው። በእንግሊዝኛ ግን ቴስት ወይም ደግሞ ትራያል የሚለው አንደኛው ሲሆን ሁለተኛው ቴምፕቴሽን ነው። በአማርኛ መግለጽ ከፈለግን ከሁለት ቃል በላይ መጠቀም አለብን። የስጋ ፈተና፣ የሰይጣን ፈተና፣ የዓለም ፈተና ማለት አለብን። በአንድ ቃል ግን በእንግሊዝኛ ቴስት፣ ሁለተኛው ደግሞ ቴምፕቴሽን ነው። እስካሁን ያየነው ምንድነው? ቴስት ነው። አሁን የምናየው ደግሞ ቴምፕቴሽኑን ነው። ስለዚህ የመጀመሪያው የዚህ ፈተና ምንጩ ምንድነው? የዚህ ፈተና መሰረቱ ምንድነው? ያዕቆብ ምዕራፍ 1 ቁጥር 13 ላይ እንደዚህ ይላል፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና። እርሱ ራሱ ደግሞ ማንንም በክፉ አይፈትንምና ይላል። ሁለት ቃላት አሉ፣ እግዚአብሔር በክፉ አይፈተንም፣ ራሱም በክፉ አይፈተንም። ሁለተኛ ደግሞ ማንንም በክፉ አይፈትንም ይላል። ስለዚህ ያዕቆብ የፈተናው ምክንያት ምን እንደሆነ ሳይነግረን፣ የሚገርማችሁ ነገር የፈተናው ምክንያት ማን እንዳልሆነ ነው የሚነግረን። በኋላ ማን እንደሆነ ይነግረናል። አሁን ግን ማን እንዳልሆነ ስጽፍ ስጀምር በእንደዚህ ነው የምጀምረው። እረ እግዚአብሔር በክፉ አይፈትንም፣ እሱ በክፉም አይፈተንም፣ በክፉም ደግሞ አይፈትንም። ያዕቆብኛ እኮ አሁን የፈለግ ነው ፈተናው ከየት እንደሆነ ነው ማወቅ የፈለግ ነው። አንተ ደግሞ የምትነግረን ከማን እንዳልሆነ ነው። እና ያዕቆብ በመጀመሪያ ለምን ይሄንን ማን እንዳልሆነ አስቀደመ ብለን ስናስብ፣ ምክንያቱም ብዙ ሰዎች በወቅቱም የነበሩ ሰዎች በእግዚአብሔር ላይ ስለሚያላክኩ ነው። ያው ዞሮ ዞሮ እግዚአብሔር ላይ ነው የምናላክከው። እሱ እግዚአብሔር ከሆነ ለምን በኤደን ገነት ያንን ክፉ ዛፍ አስቀመጠ? እሱ እግዚአብሔር ከሆነ ለምን በቀ ክፋትን ሁሉ አላስ? በእግዚአብሔር ላይ ስለምናላክክ በራሳችን ያጠፋነውንም ወደ እግዚአብሔር ስለምናመጣ እግዚአብሔር ያዕቆብ አስቀድሞ እስቲ ወደዛ እንመጣለን፣ ነገር ግን ማን እንዳይደለ ልንገራችኋለ። እኛ በጣም ሰበበኞች እንደሆንን ያዕቆብ ያውቃል። አዳምና ሔዋን በሰይጣን ተንኮል ተታለሉ ይላል። በኤደን ገነት በጣም እጅግ ብዙ ዛፎች ነበሩ። እውነተኛ ደስ የሚል ኢንቫይሮመንት እግዚአብሔር አዘጋጅቶ ቁጭ አደረጋቸው። የሚገርማቸው ሁሉ ነገር ወድ ባለበት ቺ ግን ቺን ዛፍ ግን አትብሉ ነው ያላቸው። እና ከዛ በኋላ ሰይጣን በእባብ ተመስሎ መጣ፣ ሔዋንን አታለላት። ከዛ በኋላ መጽሐፍ ቅዱሳችን እንደምነግረን ባይገርማችሁ አየችውና ተመኘችው። የስጋ ምኞት የምንለው ይሄንን ነው። አየችው፣ ከዛ በኋላ ተመኘችው፣ ከዛ በኋላ ወሰደችው፣ በላች። ከአዳም ጋር በሉ፣ ሁለቱም ደግሞ ወደቁ። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ካደገች በኋላ ሞትን ትወልዳለች። ከዛ በኋላ እግዚአብሔር መጣ። ባይገርማችሁ እግዚአብሔር መጣና ምንድን ነው አዳም ነው ያለው። አዳም አዳም ወዴት ነው ያለ? ከዛ በኋላ ተሸሸኩ በገነት ድምፅህን ስሰማ ራቁተ እንደሆን አውቀን አለ። ከዛ በኋላ እንዴት አወቅ አለው። ከዛ ዛፍ በላ። አንተ የሰጠኸኝ ያቺ ሴት እሷ ናት አለ። ማላከክ ጀመረ ማለት ነው። ሔዋን ደግሞ ስትጠየቅ እባቡ ነው ያለችው። ሰይጣን ነው ያሳታተኝ። እግዚአብሔር ግን ወደ እባቡ እንዳልሄደ ታውቃላችሁ።
ለምን እሱ ክፉ ስለሆነ ስራው ስለሆነ እግዚአብሔር እባብ ደግሞ ብጠየቅ አንተ ኮነ ይፈጠርከኝ ሊል ይችላል። ዛሬ በጣም ብዙ ሰበብ አለ። እግዚአብሔር ዛሬ ሰበባችንን ቢያቆም ላለው ሐላፊነት ብንወስድ ወንድማችን ተስፋዬ ሲዘምር እነነኝ ተራራው ትልቁ እንቅፋት ይላል። እነነኝ የምል ሰው ዛሬ የለም። እንንተና ናቸው እሱ ነው እሷ ናት። ከዛ ዞሮ ዞሮ ደግሞ ወደ እግዚአብሔር ነው የምናመጣው። አንዳንድ ሰበቦቻችንን ልናገር እስቲ። በዚህ ሀገር ደግሞ የስነ ልቦና ትምህርት በጣም እንከረጅ የሚደረግ ነገር የሚደፋፈር ነገር ነው። የአርባ ዓመት ሰው ወይም የአምሳ ዓመት ሰው ለምን እንደዚህ ያደረግ ስባል ወላጆቼ ናቸው ይላል። አስተዳደገ ነው ደግሞ እናጠፋና በራሳችን ተስበን ገብተንበት ምንድን ነው በሚባልበት ጊዜ የአሜሪካ ሲስተም ነው ሲስተሙ ምን ላድርገው? ዘመኑ እኮ ነው። አንተ ስለ ድሮ ነው የምታወራ። አሁን ያለው ዘመን አይድሮ አንድ አይደለም የሚሉ ሰዎች ደግሞ አሉ። እኔ ምን ላድርግ መስራ ቤቱን ምን ሰርቼ ልብላ የገባውበት መስራ ቤት ነው ምክንያቱ የሚል ሰው አለ። ከዛ ደግሞ ከባሰ ሰይጣን ነው። በቃ ሰይጣኑ አሳሳተኝ ሰይጣኑ እና በጣም ክሬዲት እንሰጣው አለ ለሰይጣኑ ከሆነው በላይ እናገዝፈዋለን ማለት ነው። ብዙ ጊዜ የሰማሁት ሌላው ሰበብ ደግሞ በቃ የቸርች የቤተ ክርስቲያን ችግር ነው የሚሉ ሰዎች አሉ። በዚህ ቤተ ክርስቲያን ለረጅም ጊዜ አገልግያለሁ እግዚአብሔርን አመሰግናለሁ። በሰላሳ ዓመት ውስጥ ብዙ ነገር አይቻለሁ ብዙ ሰበብ ሰምቻለሁ። ሰዎች ለገቡበት ነገር ምክንያት የሚያደርጉ እንትና እንዴት እንደዚህ ያደረጉ ሲባል ይሄ ሁሉ የቤተ ክርስቲያን ጥፋት ነው ይላሉ። ቆይ ቤተ ክርስቲያን ምን ታድርግ? ቤተ ክርስቲያን ኃጢአት አድርጉ ብላ ታደፋፍራለች? ወይም ኃጢአት ለሰሩና ለወደቁ ላጠፉ ቦታ ትሰጣለች? ቤተ ክርስቲያን ዝሙት ልክ እንዳይደለ አታውቅም አንተ? ወይም አናውቅም ሁላችንም? መስረቅ ጥሩ እንዳይደለ አታውቁም? ቤተ ክርስቲያን ምን ታድርግ? በየስርቻው ገብታ ወይም ቤተ ክርስቲያን የምንለው ማለት ነው መሪዎች ከሆኑ ወይም አገልጋዮች ከሆኑ ተከታትለውን በሄድንበት ስቴት ከኛ ጋር ሄደው ካሜራ ይዘው እኛም መቆጣጠር አለባቸው። ይሄ ሁሉ ሰበብ ነው ሊላችሁ ነው። ይሄ ሁሉ ሰበብ ሰበቡ ብቆም ሐላፊነት ብንወስድ እኔ ነኝ ያጠፋሁት ማለት ብንችል። ስለዚህ ነው ያዕቆብ የሰበቡ ሁሉ ጥግ ደግሞ እግዚአብሔር ነው ስለምሉ በፍጹም በፍጹም እሱ በክፉ አይፈተንም በክፉ ደግሞ ማንንም አይፈተንም። እግዚአብሔር የተባረከ ይሁን። ስለዚህ የፈተናው መሰረት ምንድን ነው ለምለው ለመጨረሻው ነገር የስጋችን ምኞት ነው የልቦናችን ፈቃድ ነው የምለውን ዛሬ ብንደመድም በኔ ውስጥ እግዚአብሔርን ሳይሆን ዓለምን የሚወድ ስጋዊ ምኞት የሚባል ነገር አለ። እሱን ለእግዚአብሔር ማስገዛት መቻል አለብኝ። ከእንግዲህ በኋላ እንንትና ናቸው ያልክ ዘመን አያልቅም ወደምለው እንድንመጣ እግዚአብሔር አምላክ ይርዳን። አናሳብ ሁለተኛ ይሄ የስጋ ምኞት ተመልከቱ። ይሄ የስጋ ምኞት እድገት አለው ፍሬ አለው። ያዕቆብ 1:14 ላይ ያንዳንዱ በራሱ ምኞት ሲሳብና ሲታለል እያንዳንዱ ሰው ማለት ነው። የሚገርማችሁ ነገር ክርስቲያንን የሚዋጋ ኃይል ሶስት አሉ። ሰይጣን፣ ዓለም እና ስጋ። ልድገመው፣ ሰይጣን፣ ዓለም እና ስጋ። ወደ በስተመጨረሻ ወደ ዓለም እንመጣለን ያዕቆብ መልእክት ላይ። እንደገና ደግሞ ወደ ሰይጣንም እንመጣለን። ያዕቆብ መጀመሪያ ላይ ምዕራፍ 1 ላይ ያስቀደመው ግን ስጋን ነው። ከነዚህ ከሶስቱ ስጋ እንዴት ኃያል እንደሆነ ስጋ እንዴት የስጋ ስላችሁ የስጋ ምኞት እንዴት ሁሉ ጊዜ የቁም እስረኛ አድርገን አብረን መኖር እንዳለብን ስለሚያውቅ መጀመሪያ ያስቀደመው የስጋን ምኞት ነው። ሰይጣን በስጋችን ካልፈቀደለት ምንም ነገር ማድረግ እንደማይችል ያውቃል። ዓለምም ደግሞ በስጋችን አስተኮ ነው የሚመጣው እንጂ እኛ ስጋችንን ከጎሸምን ምንም ነገር እንደሌለው ያውቃል። ስለዚህ የስጋን ምኞት እንዳስቀደመ በዚህ በኩል እንድታዩልኝ ይፈልጋለሁ። ከዛ
የምገርማችሁ ልክ ሔዋን እንዳየችና እንደ ተመኘችው አየችው ከዛ ተመኘችው ስጋዋ ምን ይላል የስጋ ፈቃድ ማለት በነገራችን ላይ ስጋ የምንለው በሁለት ከፍለን ማየት እንችላለን ሶማና ሳርካ ይላሉ በግሪክ ሶማ የሚባለው ይሄ የለበስነው ስጋ ማለት ነው ሮሜ ምዕራፍ 12 ላይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡት ይላል ስለዚህ ሰውነታችን ለእግዚአብሔር የተገባ ነው የሚቀደስ ነው የሚሰጥ ነው እግዚአብሔር የሰጠን ነው ሰውነታችን የስጋ ምኞት የሚባለው ነው አሁን ያደነን ያለ ነው ጌታ አሁን የምናገረን ያለው የስጋ ምኞት በስጋችን ውስጥ ያለው ክፉ ፍላጎቶች ማለት ነው ስለዚህ ምኞታችን ተጸንስና ይላል ይሄንን በጣም አስቡት የመውለድ አቅም አለው ማለት ነው ልክ በቃ እንቁላል እንደምፈለፈል በቃ አንድ ቦታ ላይ የሆነ ነገር ይበቅላል ከዛ በኋላ ማይጸን አለው የስጋ ምኞታችን ይጸንስና ከዛ በኋላ ልጅ ይወልዳል የልጁ ስም ደግሞ ምን ይባላል አለመታዘዝ ምኞት ተጸንስና ኃጢያትን ትወልዳለች ኃጢያት ደግሞ ካደገ በኋላ ማንን ይወልዳል ሞትን ይወልዳል ይላል ለዚህ ነው ብዙ ጊዜ ምን ይላሉ የሞት አያት ምኞት ይባላል ወይም ደግሞ የምኞት የልጅ ልጅ ሞት የሚባለው ከዚህ የተነሳ ነው አላማው እንዳልኳችሁ ምኞት ለማን ያቀብለናል ለአለማታዘዝ ያቀብለናል እንደ ከፈለከው አድርጎ እንጂ እንትን ካለ አድርጎ እንጂ ከተሰማህ አድርጎ እንጂ ማንን ነው የምትታዘዘው የምል ሐሳብ ይመጣል የምገርማችሁ ዳዊት በጣም የእግዚአብሔር ሰው ነው ነገር ግን መጽሐፍ ቅዱሳችን ላይ ሁለተኛ ነገስት ምዕራፍ 11 ላይ ነገስታት ሁሉ ለጦርነት በወጡ ጊዜ ለሰልፍ በወጡበት ጊዜ እሱ ቤት ቀርቶ በሰገነት ላይ ይመላለስ ነበርና ከዛ በኋላ በሩቅ አንዲት ሴት በርሳቤ የምትባል ሰውነቷን ስትታጠብ አያት እንግዲህ ይሄንን የመጀመሪያውን ማየት ልንከለክል አንችልም አንድ ሰው እንደዚህ አለ ወፍ በጭንቅላታችን ላይ እንዳትበር መከልከል አንችልም ጭንቅላታችን ላይ ተቀምጣ ግን ጎጆ እንዳትሰራ መከልከል እንችላለን ይሄ እውነት ነው ዳዊትም ሰገነት ላይ ሆኖ አያት ያንን መከልከል አይችልም ካየ በኋላ ግን ራሱን መግዛት ስጋውን መጎሸም ነው በፍጹም አይሆንም ማለት ሲችል ብዙ ሰራተኞች ነበሩትና አንዱን ጠርቶ ማን እንደሆነች ጠይቃለ እቺማ ያንተ ወታደር የኦሪዮ ምስት ናት አለ በቃ አምጣት አለ ከዛ በኋላ አሁን ተመልከቱ ምኞት አሳልፋ ላለመታዘዝ ተሰጠዋለች ይህንን የእግዚአብሔር ሰው ወሰደ አብሯተኛ እንዳረገዘች ሲያቅ ሰውየውን አስገደለ ይላል ስለዚህ አሁን ከምኞት ወደ ኃጢአት ከኃጢአት ወደ ሞት ኦሪዮ ብቻ አይደለም የሞተው ዳዊት የወለደው ልጅ እንደታመመ እና እንደሞተ ያ ብቻ አይደለም የተፈለፈለ ከዛ ማይጸን ውስጥ ይወጣ ብዙ ነገር እንዳለ ከእግዚአብሔር ቃል ማየት እንችላለን ይገርማቸዋል ዳዊት በጣም ኃጢአት በማድረጉ መጨረሻ ላይ ሲጸጸት እንደዚህ አለ በቀንና በሌሊት እጅ ከብዳብኛለች ነው ያለው ከሞት ይበልጣል እሱ ከሞተው ልጅ ከሞተው ኦሪዮ ወይም ደግሞ እሱ ራሱ ዳዊት ከሚሞተው ሞት የሚበልጠው አሁን በዳዊት ህይወት ውስጥ የሚያልፈው ሰይፍ ነበረ በቀንና በሌሊት እጅ ከብዳብኛለች እርጥበትም በበጋ ትኩሳት ተለወጠ አረነ ለመተላለፈ ለእግዚአብሔር እናገራለሁ በደለንም ደግሞ አልሸፍንም ኃጢአቴን ላንተ እናገራለሁ አለ በቃ ምንም ነገር ከእንግዲህ በኋላ መሸፋፈን ያብቃ ሞክሯል ለመሸፋፈን ነገር ግን እግዚአብሔር ያይ ነበረ ስለዚህ አሁን ከዚህ በኋላ እኔ አልሸፍንም አለ ማረኝ ነፃነትን እፈልጋለሁ አጥፍቻለሁ አያችሁ እንዲህ አይነት ፈተና ክፍል የሚያሻግር ሳይሆን በንስሐ ብቻ ነው የምንመለሰው ክፍል የሚያሻግር ሳይሆን ክፍል የሚዘጋ ነው ለእድገት ሳይሆን ለውድቀታችን ወደፊት ለመሮጥ ሳይሆን ሩጫችንን ለማጥፋት የሚመጣ ፈተና ነው ይሄ ፈተና አብርሃምና ሳራን ታሪክ ሁላችንም እናውቃለን እና እግዚአብሔርን ጠብቁ ነበር እግዚአብሔርን አመነው ቀያቸውን ለቀው ረጅም መንገድ ሄዱ ሰዎች ናቸው ቅድም ካልነው ከይስሐቅ ታሪክ በፊት ያለ ታሪክ ነው ይሄ ታሪክ ከዛ በኋላ ሳራ እነሰለቸኝ እግዚአብሔርን መጠበቅ
ከዚች ከግብጽ ካመጣናት አጋር ጋር ለምን አትተኛም አለችው። እንግዲህ በስጋችን ያለው ምኞት ነው የምነግራችሁ። እግዚአብሔርን አሁን በሁለተኛ ደረጃ መታዘዝ ትቶ አብርሃም የሳራን ቃል ሰማ ይላል። የእሷን ቃል አደመጠ፣ አብሮ አተኛ። ከዛ በኋላ ልጅ ተወለደ እስማኤል። ከዛ ጊዜ ጀምሮ በቤታቸው የተጀመረው ጦርነት ታሪክ ይናገራል፣ እስከ ዛሬ ድረስ ያልበረደ ጦርነት ነው ያለው። ምን ጋ ነው ችግሩ? ከስጋ ምኞት የተነሳ ወደ አለመታዘዝ ልጅነት ወደ ሞት የተለወጠ ታሪክ ከዚህ ማየት እንችላለን። ሁለት ሐሳቦችን ነው ያካፈልኳችሁ። የመጀመሪያው የፈተናችን ምንጭ፣ የዚህ ክፉ ፈተና ምንጭ የስጋ ምኞት እንደሆነ አይተናል። ሁለተኛ ደግሞ የስጋ ምኞት እድገት ወይም ደግሞ ፍሬ ተመልክተናል። መውለድ እንደምትችል ልክ እንደ ዘር ነው። በስጋ የሚዘራ በስጋ መበስበስን ያጭዳል እንደምለው የተዘራው ሳይሆን የሚበቅለው መቶ እጥፍ ሊያድግ ስለሚችል ፍሬ እንዳለው እና አንድ ቦታ የተጀመረው ነገር እንዴት ቤተሰብን እንደምረብሽ ሀገርን እንደምረብሽ ሁሉ ማየት እንችላለን። ግን ሶስተኛ ደግሞ ሐሳብ አለ። እንዴት ነው አሸናፊ የክርስቲያን ህይወት መኖር የምንችለው? የኖሩ ሰዎችስ አሉ ወይ? በጣም በጣም ቁጥራቸው ብዙ የሆኑ ሰዎች አሉ። ፍጹማን አይደሉም። ፍጹም ጌታ ነው። እግዚአብሔርም ደግሞ እንደዛ አይነት ፐርፌክሽኒዝም ከኛ በቃ እንደው አንድ ነገር እንኳን ተሳስቼ አላውቅም የምንለው ጋር አይደለም የሚፈልገን። ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ይላል የጌታ ቃል። ኢዮብን ለምሳሌ ተመልከቱ። እንደ ምሳሌ ብንወስደው ኢዮብ በጣም እግዚአብሔርን የሚፈራ ቅን ጻድቅ ሰው ነበረ። ኢዮብ እግዚአብሔርን የሚያመልክ ሰው ነበረ። ኢዮብ ለልጆቹ እንኳን ስለ ራሱ ልጆቼ እንደ እግዚአብሔርን በድለው ይሆን ብሎ በልጆቹ ምክንያት መስዋዕት የሚያቀርብ ሰው ነው። እግዚአብሔር ራሱ የመሰከረለት ሰው ነው። ነገር ግን ከባድ ፈተና ውስጥ ገባ። በነገራችን ላይ ይሄ የስጋ ምኞት ፈተና የምንለው በአንድ በኩል እኛ ቀጥታ እንደ ዳዊት የምንገባበት አሁን ቅድም እንደተነጋገር ነው ማለት ነው። በሌላ በኩል ልክ እግዚአብሔር አብርሃምን ፈተነው ይላል። አብርሃም ከእግዚአብሔር የሆነ ፈተና ነው። ሰይጣን ያንን ደግሞ እሳት ያነድበትና እግዚአብሔር ቢወድ ኖረው አንደኛ ልጅህን እንዴት ስጠኝ ይልሃል፣ ስለዚህ በፍጹም አትታዘዘው ብሎ በዛም ፈተናን ሊያመጣ ይችላል። ለስጋችን የሚመቸውን ነገር ሊያመጣ ይችላል። እና የኢዮብ ፈተና ይህንን ይመስላል። እግዚአብሔርን የሚፈልግ ሰው ነው። በራሱ ሄዶ የገባበት ፈተና አይደለም። ሰይጣን ግን ኢዮብ ሳያውቅ ይነጋገር ነበረ እና በመንፈሳዊ ዓለም ውስጥ ምክር ነበረ። ኢዮብን አይተዋል አለ። በቃ እንደሱ አይነት ሰው የለም እግዚአብሔር አለው። አይ ለምንድን ነው እሱ ስላንተ የማይኖረው? ቅጥር ሆነህለት የለም ወይ? አንተ ጠብቀው የለም ወይ? እስቲ አንድ ነገር አንድ ቅጥር ትከልና ንቀልና ታያለ እንዴት አድርጎ እንደሚረግም፣ እንደሚሳደብ፣ እንደሚተው፣ እንደሚፈተን አለው። እግዚአብሔር ፈቀደለት፣ ነፍሱን ግን አትንካ አለው። ኢዮብን መጨረሻ ላይ በጣም ከቤተሰቡ ከልጆቹ 10 ልጆች ከማጣት ንብረት ከማጣት ያለፈ በራሱ ስጋ ላይ እንኳን ምን ነበረ በቁስል እስክመታ ድረስ ሆነ። በገል ቆዳውን ይፍቅ ነበረ። ይሄ ኢዮብ አንድ ፈተና ቀረበለት። ፈተናው ምንድን ነው? እግዚአብሔር ረግመሙ። እስከ መቼ ድረስ ነው ፍጹምነትን የምትይዘው? አልተፈተንም ማለት አይደለም። ነገር ግን ከእግዚአብሔር ብዙ መልካም ነገር ተቀብለናል። ይህን ክፉ ነገር ልንቀበል አይገባም። ኢዮብ በአፉ ስንፍና አልተገኘበትም ይላል ሐዋርያው ጳውሎስ። በብዙ ነገር ውስጥ ያለፈ የእግዚአብሔር ሰው ነው። ለብዙዎች ከሰበኩ በኋላ ለሁሉ ከሰበኩ በኋላ እኔ ራሴ ደግሞ የተጣልኩ እንዳልሆን ስጋዬን እጎሽማለሁ ነው የሚለው። ይሄ ስጋ ማለት የስጋ ምኞት ነው። የሚገርማችሁ ነገር ሁሉንም ነገር በቃ እየጎሸምኩኝ በእግዚአብሔር ፊት ይኖራለሁ፣ በጥንቃቄ ይኖራለሁ። ፍላጎቱ ስለሌለው አይደለም። በእኛ ውስጥ ያለው ምኞቶች በሱ ስለሌለ አይደለም። ነገር ግን በፍጹም በፍጹም ለስጋ ፍላጎት አልኖርም፣ እግዚአብሔርን አስከብረዋለሁ አለ። ከሁሉ በላይ ጌታችንና መድኃኒታችን ኢየሱስ ክርስቶስን ምሳሌነት ብናይ በጣም ደስ ይለናል። በዮርዳኖስ
ከተጠመቀ በኋላ በእግዚአብሔር መንፈስ ተመርቶ ከዲያብሎስ ይፈተን ዘንድ ወደ ምድረ በዳ ሄደ ይላል። ያ ከባድ ምድረ በዳ ነው የነበረበት ቦታ። 40 ቀንና ሌሊት ጾመ፣ ከዛ በኋላ ራበው ይላል። ዲያብሎስም እንደ ተራበ አውቆ ፈታኙ መጣ። አንተስ እግዚአብሔር ልጅ ከሆንክ እስቲን ዳቦ። እንግዲህ ይሄ ምኞት የሚባለው አፕታይት ተመልከቱ፣ ውስጣችን አንዳንድ ጊዜ በስጋችን በረሃብ ሊገለጥ ይችላል። አንዳንድ ጊዜ ደግሞ እግዚአብሔር በሰጠን ጤነኛ በሆነ የግነት ፍላጎት የተነሳ ሊመጣ ይችላል። በትክክለኛ ቦታ እግዚአብሔር እንደወደደውና እንደፈቀደው ካልተጠቀምንበት ጠላት ፍላጎቶቻችንን፣ ምሻታችንን፣ ምኞታችንን ይጠቀማል። ጌታ ኢየሱስ ክርስቶስ ግን ሰይጣንን እንደዚህ አለው፣ ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ሃሌሉያ። በደህና ጊዜ የእግዚአብሔር ቃል እኛ ውስጥ ሲገባ ሬማ ሆነው፣ በአስፈላጊው ጊዜ ደግሞ ከእኛ ውስጥ ሊወጣ ይችላል። ና ቃሉ ውስጡ ነበር። እግዚአብሔር የተባረከ ይሁን። በነገራችን ላይ ሶስቱም ጌታ የጠቀሳቸው ጥቅሶች ያሉት ዘዳግም መጽሐፍ ውስጥ ነው። ሁለተኛ ሰይጣን እንደዚህ አደረገው፣ ወደ ረጅም ተራራ አወጣውና ሰይጣን ያንን ማድረግ ባይችል ኖሮ ፈተና ሊሆን አይችልም። ወደ ረጅም ተራራ ጌታን አወጣውና ይህንን የዓለም ሁሉ ክብር ለእኔ ተሰጥቶኛል፣ የኔ ነው። የሚገርም ነገር ነው። ስለዚህ ወድቀ ብትሰግድልኝ ይህንን ክብር በቃ በአጭር ጊዜ ለአንተ ሰጠሃለሁ አለው። ጌታ ኢየሱስ ክርስቶስ ለአምላኪ ብቻ ስገድ ተብሎ ተጽፏል አለው። በሶስተኛ መንገድ መጣው፣ ወደ ቤተ መቅደስ አወጣውና ከዛ በኋላ እስቲ ከዚህ ቤተ መቅደስ ላይ አክሮባት ሰርተ ውረድ፣ ይሄ ድንጋይ ጋር ስትደርስ እስቲ እንደ ተጻፈው መላእክቱን ስላንተ ይላክ፣ በእጆቻቸው ያነሱሃል፣ ስለዚህ እንደዛ አድርግ አለው። እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል ተጽፏል ተጽፏል። እግዚአብሔር የተባረከ ይሁን። ሃሌሉያ። ጎልማሳ መንገዱን እንዴት ይጠብቃል? ከኃጢአት እንዴት ይጠበቃል? የእግዚአብሔርን ቃል በልቡ ውስጥ በመሰወር ማለት ነው። ወገኖች፣ የእግዚአብሔር ቃል ይሰራል። ሃሌሉያ። ስለዚህ ባገኘን መጠን በተገኘበት ሰዓት በሙሉ ሜዲቴት እናርግ፣ እናስቀምጥ። መቼ እንደሚጠቅመን አናውቅም። ፈተና ብቅ ስል የእግዚአብሔር ቃል ደግሞ ሕያው ነው፣ በእኛ ውስጥ ይሰራል። እና ይሄ ጌታ ይገርማችኋል፣ በነዛ 40 ቀናት የተጻፈው በቂ ነው። እነዚህ በቂ ናቸው። ግን በነዛ 40 ቀናት ውስጥ ሶስት ብቻ ሰይጣን ቀረበው ማለት አንችልም። በተለያየ ጊዜ ጌታ ተፈትኗል። ስለዚህ ጸሎት አስተምረን ስሉ ደቀ መዛሙርቶች ጌታ ኢየሱስ ክርስቶስ ካስተማራቸው ጸሎት ውስጥ አንደኛው ምን መሰላችሁ? ወደ ፈተና አታግባን፣ መውደቅም ስላለ ማለት ነው። ወደ ፈተና አታግባን፣ ከክፉ ሁሉ ጠብቀን ብላችሁ ጸልዩ አላቸው። ስለሚያውቅ ነዋ ፈተናውን፣ 40 ቀን ስለተፈተነ ነዋ። ለጊዜው ዲያብሎስ ተለየው ይልና እንደገና ዲያብሎስ በሌላ ጊዜ ሲመጣ ታያላችሁ። አገልግሎት ከጀመረ በኋላ ከተራራ ላይ ሊጥለው ሲፈልግ ታያላችሁ። በተለያየ መንገድ ሲፈትነው ትመለከታላችሁ። ስለሚያውቅ ተፈትኖ የሚያውቅ ጌታ ስለሆነ ከኃጢአት በስተቀር እንደኛ በብዙ መንገድ የተገፋ ጌታ ስለሆነ ወደ ፈተና አታግባን እና ከክፋት ጠብቀን አይልም። ከክፉ ሁሉ አድነን ብላችሁ ጸልዩ። ከክፉ ሁሉ አድነን ብላችሁ ጸልዩ። ምንድነው ልዩነቱ? ክፋት አንድ የሚደረግ ነገር ነው። ክፉ ግን ሰይጣን ራሱ ነው። በዚህ በመጀመሪያው ቋንቋ በግሪክ ይሄ ክፉ የሚለው ፐርሰን ነው፣ ሰይጣን ነው። እና ከክፉ ሁሉ የሚለው ይሄ ሰይጣን ደግሞ ብዙ መሳሪያ አለው ማለት ነው። አንዱም በአንድ ይፈትነዋል፣ ሌላውም በገንዘብ፣ ሌላውም በዝና፣ ሌላውን ደግሞ በስርቆት፣ ሌላውን ደግሞ ሌላ ነገር በማምጣት ልክ አሳ የሚይዙ ሰዎች ለተለያየ የአሳ ዝርያ የተለያየ መንጠቆና የተለያየ የምግብ አይነት አላቸው። ሁሉ አይነት ምግብ ሁሉንም አይነት አሳ አይስብም።
የተለያዩ አሳዎች የሚፈልጉት አይነት ምግብ አለ። ያጠናሉ፣ አሳ የሚያጠምዱ ሰዎች ይሄንን ያውቃሉ። የት ወንዝ ደን ነው አሳ የምናጠምደው? እዛ ጋር ያሉት አሳዎች እንደዚህ አይነት ዝርያዎች ናቸው፣ የሚፈልጉት ደግሞ ምግብ የዚህ አይነት ነው ይላሉ። ስለዚህ ሰይጣን ደግሞ ፍላጎቶቻችንን ስለሚያውቅ በቀላሉ የምንታለልበትን ነገር ስለሚያውቅ መንጠቆውን ይዞ ይመጣል። ስለዚህ ጌታ እንደዚህ ብላችሁ ጸልዩ። ቆይ ግን ክርስቲያን እውነት ተቋቁሞ ፈተናውን በጽድቅና በቅድስና መኖር ይችላል ወይ? የሚገርማችሁ አዲሱ ማንነታችን በክርስቶስ ያገኘነው ማንነታችንን ይሄንን የሚያስችል ጉልበት እዛ ውስጥ እንዳለ እግዚአብሔር ቃል ይናገራል። ቅድም የተነበበውን የእግዚአብሔርን ቃል ስታዩ ሮሜ ምዕራፍ 7 እና 8 ላይ የሚገርማችሁ ሶስት ህጎች እንዳሉ ሐዋርያው ጳውሎስ ይናገራል። ሶስት ህጎች እንዳሉ፣ መንፈሳዊ ህጎች እንዳሉ ይናገራል። የመጀመሪያው የእግዚአብሔር ህግ ለዋል። ሁለተኛው የኃጢአት ህግ ለዋል። ሶስተኛው ደግሞ የህይወት መንፈስ ህግ ለዋል። የእግዚአብሔር ህግ የሚባለው አድርጉ አታድርጉ የተጻፈው የብሉይ ኪዳን አስርቱን ትእዛዛት እግዚአብሔር የሚፈልገው ነገር ምን እንደሆነ የእግዚአብሔር ህግ የሚለው ይሄንን ነው። ሁለተኛው ህግ ግን በእኛ ውስጥ ያለው የስጋ ምኞት የኃጢአት ህግ የሚለው ነው። ሐዋርያው ጳውሎስ ምንድን ነው ያለው? ህጉማ ጥሩ ነገር አድርጉ ይላል። ህጉ የእግዚአብሔር ህግ ስለሆነ በጣም ጥሩ ነው። እኔ ግን በእኔ ውስጥ የምዋጋኝ ነገር አለ። መልካም ማድረግ እፈልጋለሁ ግን አቅም ያንሰኛል። ጥሩ ማድረግ እፈልጋለሁ፣ መልካም ማድረግ እየፈለኩ አቅም የለኝም። መጥፎ ነገር ማድረግ አልፈልግም ግን ሳደርግ እገኛለሁ። ስለዚህ ይልና ሐዋርያው ጳውሎስ የምፈልገውን የማላደርግ ከሆነ የማልፈልገውን የማደርግ ከሆነ እኔ አይደለሁም ታዲያ እያደረገ ያለው በእኔ ያለው የኃጢአት ህግ ነው ይላል። ሰበብ ይሏቸዋል ይሄ ነው። እስቲ ሁላችንም ራሳችን ፈትን። ስናድግ ቤተሰቦቻችን እንደዚህ ብለው ነገሩን፣ ክፉ ነገር አታድርግ፣ መልካም ነገር አድርግ፣ ይሄ ክፉ ነው ይሄ መልካም ነው ተብለን ነው ያደግነው። ትምህርት ቤት ስንሄድ አስተማሪዎቻችን ክፉ ነገር አታድርጉ መልካም ነገር አድርጉ ብለው ነው ያሳደጉን። ስለዚህ የመልካምና የክፉ ችግር የለብንም። ነገር ግን አድርጉ የተባልነው መልካም ሁሉ እየተውን ክፉ የሆነውን ነገር ደግሞ እንድናደርግ የሚያስገድደን አንድ ኃይል እኛ ውስጥ አለ። ሐዋርያው ጳውሎስ በዚህ ነው የሚቸገረው። እንግዲያውስ የምፈልገውን ሳይሆን የማልፈልገውን የማደርግ ከሆነ በእኔ ውስጥ እኔ ሳልሆን በእኔ ውስጥ የሚሰራ የኃጢአት ህግ አለ ማለት ነው። ከዚህ የምፈልገውም ስለማላደርግ የማልፈልገውን ስለማደርግ በእኔ ውስጥ ጦርነት አለ። ከዚህ ጎስቋላ ስጋ ማን ይለየኛል? ይሄ ጎስቋላ ስጋ የስጋ ምኞት የምንለው ማለት ነው፣ ወደ ክፉ የሚስበን ማለት ነው፣ እንዳንታዘዝ እና እንድንሞት የሚያደርገን ማለት ማን ከዚህ ያድነኛል? ዛሬ የምስራች እነግራችኋለሁ። የምስራች እግዚአብሔር የተባረከ ይሁን። ሮሜ ምዕራፍ 8 ላይ ቁጥር 2 ላይ እንደዚህ ይላል የጌታ ቃል፣ ከአንድ ጀምር ያነባ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛልና። ኧረ ክብር ለጌታ ይሁን፣ ሃሌሉያ። አሁን እነዚህ ሶስቱ ህጎች ተመልከቱ። የመጀመሪያው የእግዚአብሔር ህግ ነው። ቀጥሎ ያለው ደግሞ የኃጢአት ህግ ነው። ሶስተኛው ደግሞ የህይወት መንፈስ ህግ ነው። ይሄ ጌታን ስንቀበል፣ ይሄ የህይወት መንፈስ ህግ ጌታን ስንቀበል እኛ ውስጥ የገባ መንፈስ ነው። ሃሌሉያ። እናንተም ይህንን የእውነት ወንጌል ሰምታችሁ አመናችሁ፣ ባመናችሁ ጊዜ በመንፈስ ቅዱስ ታተማችሁ ይላል። ያ ማይተም እኛ ጋር ሲመጣ ከማይተሙ ጋር አዲስ ኃይል ተቀበልን። እግዚአብሔር የተባረከ ይሁን። አሁን አውሮፕላን በሚበርበት ጊዜ የምገርማችሁ ሁሌ እናስባለን አይደል? እኔም ብዙ አስባለሁ። ከአንድ ሀገር ወደ ሌላ ሀገር ያን ሁሉ ሻንጣ ጭኖ ያን ሁሉ ሰው ጭኖ እንዴት ነው የሚበረው ስትሉ፣ በአውሮፕላኑ ውስጥ የኤሮዳይናሚክስ ህግ አለ። ከሸክሙ ከሻንጣዎቹ የሚበልጥ ኃይል፣ ከመሬት ስበት ደግሞ የሚበልጥ ኃይል አለ ማለት ነው። ስለዚህ አውሮፕላኑ በረራ ላይ ባለበት ሰዓት በሙሉ የምድር ስበት ኃይል የለም ማለት አይደለም።
አውሮፕላኑ በሚበርበት ሰዓት በሙሉ የሚደርስበት ህግ አለ። ነገር ግን ያንን ህግ ጥሶ የሚሄድ ከዛ ህግ በላይ የሚያስከድ ሌላ ህግ አለ ማለት ነው። እግዚአብሔር የተባረከ ይሁን። አሁን የስጋ ምኞታችን የለም ማለት አይደለም፣ አለ፣ ከኛ ጋር አለ። ግን አልፈን እንድንሄድ የሚያደርግ የህይወት መንፈስ ህግኛ ውስጥ አለ። ክብር ለእግዚአብሔር ይሁን። ያለ ፕሮቪዥን ያልተወን፣ ዝም ብሎ ለብቻችን ያልተወን ጌታ አለ። እግዚአብሔር የተባረከ ይሁን። 5 ደቂቃ አለኝ እና አንድ ሁለት ነገር በጣም አስፈላጊ የሆነ ነገር መናገር እፈልጋለሁ። እንዴት በድል እኖራለሁ ከዚህ በኋላ? ያዕቆብ በመልእክቱ ላይ ከጻፈልን የሚገርማችሁ ያዕቆብ ከጻፈልን ነው ማነበው። የተወደዳችሁ ወንድሞች ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ይኸው እንዴት ነው እኔና እናንተ አሸንፈን የምንኖረው? አንደኛው ቅድም ስለ መንፈስ ስለ ህይወት መንፈስ ህግ ተናግሬያለሁ። ነገር ግን አንደኛው የእግዚአብሔርን በጎነት በማሰብ ነው። አረ እግዚአብሔር ያው ሰይጣን እንደዚህ በቃ ኃጢአት እንድናደርግ በስጋችን አንዶ አስሮ ወደ እሳት ሲስበን፣ በፍጹም በፍጹም እንደ እግዚአብሔር አምላክ ምን ያላደረገልኝ ነገር አለ? በጎ ስጦታ ፍጹም በረከት ከብርሃናት አምላክ ከእሱ ዘንድ ነው የሚወርደው። እኔ ከአምላክ ብዙ ነገር ተቀብያለሁ፣ ኃጢአት አላደርግም ማለት መቻል አለብን። እንደዚህ ያለ ሰው አለ፣ ዮሴፍ። ዮሴፍ ወጣት ነው፣ ኢሚግራንት ነው። በጣም በሚገርም ሁኔታ ጥሩ ቤተ መንግስት ውስጥ የገባ ሰው ነው። የጶጢፋራ ሚስት ነበረች፣ አየችው እና በጣም ልጁ መልከ መልካ ወደደችው፣ አብራት እንዲተኛ ጋበዘችው ይላል። ዮሴፍ ምንድን ነው ያለው? አረ በጎ ስጦታ ፍጹም በረከት ከእግዚአብሔር ዘንድ ነው። በተለየ ቋንቋ ይናገር እንጂ እንደዛ እንዳለ አድርጋችሁ አስቡት። ምንድን ነው ያለው? ይህን ክፉ ነገር በእግዚአብሔር ፊት አላደርገውም ማለት። እዚህ ጋር ክፉ ነገር አለ፣ እዚህ ጋር እግዚአብሔር አለ። በጎ የሆነ እግዚአብሔር፣ መልካም የሆነ እግዚአብሔር፣ ራእይ የሰጠው እግዚአብሔር፣ ያዳነው እግዚአብሔር፣ የተናገረው የሚያጽናናው እግዚአብሔር በዚህ በኩል አለ። በዚህ በኩል ደግሞ ይሄ ክፉ ነገር አለ። በፍጹም ሳወዳድረው ያዕቆብ፣ የተወደዳችሁ ወንድሞች አትሳቱ፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ምን ያልተቀበልነው ነገር አለ? ዳዊት ቅድም ያደረ ያልነውን ኃጢአት ካደረገ በኋላ ይገርማችኋል፣ ነቢዩ መጣና አነጋገረው። የእግዚአብሔርን ቃል ነው የምነግረው ነቢዩ። ምን ያልተደረገልህ ነገር አለ ያለው? ምን ያልተደረገልህ ነገር አለ? ምን ትፈልጋለህ ዳዊት? አሳደግኩ፣ ከስንት ፍላጻ አዳንኩ፣ ስንት ጦር ተወርውሮ ነ ከአንተ ጋር ነበርኩኝ፣ አንበሶችና ድቦች እንዳይነኩ አስጠንቅቄ ረዳው፣ በጎልያድ ፊት ሞገሰንኩ። ምን ያላረግኩልህ ነገር አለ? የትዳር ችግር አለብህ? የሚገርማችሁ ነገር እንደዚህ ነው። ከጎደለ ደግሞ እኮ ብትጠይቀኝ እሰጥሃለሁ አለው። ኧረ እግዚአብሔር በጎ ነው። ክብር ለጌታ ይሁን። የአንድ ሰው ምሳሌ ጨምር ልናገር። ፖሊካርፕ የሚባል በቤተ ክርስቲያን ታሪክ ውስጥ ፖሊካርፕ የሚባል የሰምረነስ ቤተ ክርስቲያን ቢሾፕ ነበሩ ይባላል። በ155 ዓመተ ምህረት የሞቱ ሰው ናቸው። የተገደሉ በእሳት የተቃጠሉ የቤተ ክርስቲያን አባት ናቸው። እና እኚህ ሰው በተያዙ ጊዜ ክርስቶስን ካድ፣ ይህ ፈተና ነው፣ ክርስቶስን ካድ በህይወት ትኖራለህ አሉ። የ86 ዓመት ሽማግሌ ናቸው። እኔ ከልጅነት ጀምሮ ክርስቶስን ተከትያለሁ አሉ። ምንም ያደረገኝ ነገር የለም። አሁን 86 ዓመት ላይ ክርስቶስን የምክድበት ምንም ምክንያት የለኝም። ምን እያሉ ነው ፖሊካርፕ እያሉ ያሉት? በጎ ስጦታ ፍጹም በረከት ሃሌሉያ፣ ከብርሃናት አምላክ ከእግዚአብሔር ዘንድ እንዱ ስዘንብልኝ ነበረ። ዛሬ ምን በደለኝ ብዬ ነው እኔ እግዚአብሔርን የምትሳደበው የምክደው ኢየሱስን አሉ። እሳት አንድደው አቃጠሏቸው። ባይገርማችሁ እሳቱ ውስጥ ሆነው ዝም ብሎ ተበታት ነው ዝም ብሎ ሲቆሙ፣ እሳቱ ከጠፋ በኋላ እንደገና ጨምሮ በሰይፍ ወግቷቸው እንደገደሉ የቤተ ክርስቲያን ታሪክ ይናገራል። እስከ ዛሬ ድረስ በዛን ጊዜ ክርስቲያኖች ብቻ ሳይሆን ብዙ አህዛብ በእሳቸው ህይወትና ጽናት ወደ እግዚአብሔር መንግስት እንደመጡ እስከ ዛሬ ለቤተ ክርስቲያን መጽናናት የሆኑ ሰው ናቸው። ከምን ጋር እያስተያዩ ነው? 86 ዓመት አኑሮኛል።
አሁን እዚህ መጨረሻ ድሜ ላይ ደርሼ አረ እኔ ብዙ በጎነት ያየው ሰው ነኝ ዮሴፍ አረ እኔ ብዙ ያየው ሰው ነኝ እግዚአብሔር መልካም ነው ዛሬ ወደ ቤተ ክርስቲያናችን ቅዱሳን በቀጥታ ስርጭት የምትከታተሉ እህቶች ወንድሞች ሁኔታው የሚያስገድዳችሁ በአረብ ሀገር ሆናችሁ የምትሰሙ በተለያየ ቦታ ሆናችሁ የምትሰሙ ሰይጣን እግዚአብሔር አይወድህም ይህንን አድርግ አያይህም ይህንን አድርግ ለምለን በሙሉ ዛሬ እኔ የእግዚአብሔር ቃል አለኝ እግዚአብሔር መልካም አምላክ ነው እሱም ብንታመነው ባሪያዎቹን እንዳዳነ ለትንሽ ጊዜ መከራ ልንቀበል እንችላለን እድገት ከዛ ይወጣል ክብር ከዛ ውስጥ ይወጣል እግዚአብሔር የተባረከ ይሁን ሁለተኛና የመጨረሻው ግን እምገርማችሁ እንደ ክርስቲያን ሁሉ ጊዜ በአይምሮአችን መታደስ ሐላፍነት መውሰድ አለብን እንደ ሁሉ ጊዜ ሐላፍነት ወስደን ነገር ግን ለማደግ አይምሮአችንን በእግዚአብሔር ቃል ለማደስ አይምሮአችሁን ሕያውና ቅዱስ መስዋዕት አድርገን ሁሉ ጊዜ ለእግዚአብሔር ማቅረብ መቻል አለብን ሁሉ ጊዜ የምናስበው ነገር ምድራዊ ስጋዊ ከሆነ ለጠላት የሚያመች ይሆናል በመንፈስ ተቀጣጥልን መሆን አለብን ገላትያ 5:16 ላይ በመንፈስ ተመላለሱ የስጋ ምኞት አትፈጽሙ ይላል እምገርማችሁ ይሄ አይምሮአችን ቢሮ ነው ይሄ አይምሮአችንን ማደስ መቻል አለብን ብዙ ጊዜ ልብና አይምሮ የሚባለው ነገር አሻሚዎች ናቸው መጽሐፍ ቅዱስ ስለ አይምሮ ለመናገር ሲፈልግ ስለ ልብ ነው የሚናገረው እና የመጀመሪያ የልብ ቀዶ ጥገና የተደረገለት ሰው ባለትዳር ነበር እና ብዙ ጊዜ የልብ ትራንስፕላንት አይደረግም ከባድም ነው እና የመጀመሪያ የተደረገለት ሰው ከባለቤቱ ጋራ የነበራቸው ህይወት ፍቅር በጣም ጥሩ ነበር በኋላ ልቡን ያሟል እና የመጀመሪያ ሰው ነው የሌላ ሰው ልብ ገባለት ከዛ በኋላ እሷ ተጠብቅ ነበር ባለቤቱ እና እንዴት ሆነ ስትል ትራንስፕላንቱ በትክክል ተከናውኗል አሁን ሌላ ልብ አለው ስሏት ሴትዮዋ ቶሎ ብላ የጠየቀችው ነገር እንደ ድሮ ይወደኛል ወይ ብላ ጠየቀች ምክንያቱም ሰው የሚወደደው በዚህ ኦርጋን በዚህ ልብ ስለመሰላት ማለት ነው ባይገርማችሁ ያ ጥያቄ ብዙ ሳይንቲስቶች እንዲመራመሩ አደረገ እውነት የልብ ትራንስፕላንት የሰውን ፐርሰናሊቲ ይለውጣል ወይ ሰው እንዲወድም እንዳይወድም ያደርጋል ወይ ብለው እስከዛሬ ሪሰርች ያደርጉበታል ነገር ግን መልሱ ምንድነው አይ አይደለም በአይምሮ ነው በሐሳባችን ነው ሰው ሐሳቡ ሲለወጥ ሰው ይወዳል ሐሳቡ ሲቀየር ሊጠላ ይችላል እኔና እናንተም እግዚአብሔርን የምንወደው በአይምሮአችን መታደስ ስንለወጥ ነው እግዚአብሔር የተባረከ ይሁን ለዚህ ነው ጳውሎስ ፊልጵስዩስ 4:8 ላይ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር አስቡ ይላል እውነተኛ የሆነ ነገር የፊልም ትራሽ ያስገበሰብን የማይሆን የፌስቡክ ትራሽ ያስገባን አይምሮአችን ውስጥ የገባው ነገር የግድ ይውላችሁ ያልሆነ ሐሳብ ያልሆነ ልማድ ይፈጥራል ያልሆነ ልምም ደግሞ ያልሆነ ባህሪ ይቀርጻል ያልሆነ ባህሪ ደግሞ ፍጻሜያችንን ይወስነዋል ስለዚህ ከአይምሮአችን በአይምሮአችን ለመለወጥ ሁሉ ጊዜ መናፈቅ አለብን በቀረውስ እንድሞች እውነተኛው ነው ነገር ጭምተኝነት ያለበትን ነገር ሁሉ ጽድቅ የሆነው ነገር ሁሉ ንጹህ የሆነው ነገር ሁሉ ፍቅር ያለበትን ነገር ሁሉ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ ይላል አንደኛ የእግዚአብሔርን ቸርነት አስቡ ምን ጎደለባችሁ የታቀኛል እንዳትሉኝ ቃሉን ነው ማቀው ነው እግዚአብሔር የተባረከ እግዚአብሔር መልካም ነው ሃሌሉያ እግዚአብሔር መልካም ነው ኢየሱስ ጌታ ነው ሁለተኛ ደግሞ በመንፈስ መመላለስ አለብን በመንፈስ ተመላለሱ የስጋን ፈቃድ ደግሞ አትፈጽሙ ይላል የክርስቶስ የሆኑ ደግሞ ስጋን ከመሻቱ ጋራ ሰቀሉት በቃ ጠርቀ ነው የጌታ ስለሆን ከጌታ ጋራ መኖር አለብን እግዚአብሔር አምላክ አብዝቶ ይባርካችሁ ባለፉት ሁለት ሳምንታት በቃ ከውጭ ስለሚመጣው ፈተና ለእድገት ስለሚሆን ፈተና ነው ያየነው ዛሬ ደግሞ ሰይጣን ስለሚያቀርበው የሰይጣን አቅርቦት ብንል የስጋ አቅርቦት ብንል የዓለም አቅርቦት ብንል ይሻላል እና ይሄን ደግሞ እንዴት እንደምናልፍ ጌታ ተናግሮናል ጌታ እግዚአብሔር ይባርካችሁ ሃሌሉያ እግዚአብሔር ሆይ ይሄ በእኛ ውስጥ ያለው ሃሌሉያ የመንፈስ ህግ የህይወት መንፈስ ህግ እግዚአብሔር ሆይ በእኛ ውስጥ እንዳስቀመጥከው አውቀን እግዚአብሔር ሆይ በእውነት ላንተ ክብር ምክንያት እንዳንሰጥ
በሰው እንዳናሳብብ፣ በትዳራችን እንዳናሳብብ፣ በልጅ እንዳናሳብብ፣ በቤተ ክርስቲያን እንዳናስ፣ በሰይጣን እንዳናሳብብ እግዚአብሔር ሆይ አንተ እንድትረዳን እንለምናሃለን። እግዚአብሔር ሆይ በእውነት መንፈሳዊ ህይወታችን ደግሞ አንተ አሳድግልን። በጌታ በኢየሱስም ዲሳይፕሎች ደቀ መዛሙርቶች አድርገን እለት እለት በእግዚአብሔር ቃልና በእግዚአብሔር መንፈስ ለመሞላት ጌታ የምንሽቀዳደም ሰዎች አድርገን። በኢየሱስም ነውረኛ የሆነ ነገር ከቤተ ክርስቲያናችን ታጥቦ ይውጣ በኢየሱስ ክርስቶስ ጌታ ስም። አቤት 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 አቤት! የእግዚአብሔር ክብር በማዕከላቸው ነበር። እንዳውም በውጭ ያሉት ሊተባበሯቸው አይደፍሩም ነበር እንደምለው እግዚአብሔሮች ቤተ ክርስቲያን በመንፈስ በደም ጌታው በቅዱሱ ቃል በመገኘት ጌታው የጸዳች እንድትሆን እንጸልያለን። ሁላችንም እግዚአብሔርን በመፍራት ቀኑን ሁሉ በመፍራት ከሰኞ እስከ ሰኞ በመፍራት እንድንወጣና እንድንገባ እርዳን። ከፍ እናደርጋለን በኢየሱስ ክርስቶስ ጌታችን ስም።